ይገርምሻል፣ ባለፈው ኢትዮጵያ አየር መንገድ ገብቼ በጣም ተቀይሯል፣ በጣም ተቻችሏል፣ በጣም ያዝናናል ነው ማውራሽ። በጣም አሪፍ ነው። በጣም እንደው ዓለም አቀፍ ኤርፖርቶች ላይ የምናያቸውን ነገሮች በሀገራችን በጣም ብዙ ነገሮችን እያየን ነው። ኢትዮጵያ አየር መንገድ ቀዳሚ ነው ከአፍሪካ ሀገራትም ቢዝነስ ክላስ ተጓዦች ክላውድ 9 ቆንጆ ላውንጅ አስመርቋል። እሱን በተመለከተ ቃል ኪዳን ግርማ ላውንጁን ልታስጎበኝ ነው። እኔ አይቼዋለሁ፣ አንቺ ተመልከች። እኔ ልመልከት፣ እኔ ጓጉቻለሁ። ስለዚህ ተመልካቾችም ይመልከቱት ያላየየው። አሪፍ ነው። የኢትዮጵያ አየር መንገድ ኩራቴ ብለናል። ወንደርፉል። ኢትዮጵያን አየር መንገድ ይመቻችሁ። ደህና መጡ። እንኳን ወደ ቢዝነስ ክላስ ላውንጅ በሰላም መጡ። አመሰግናለሁ። እንኳን ደህና ቆያችሁ። ሰላም ነው። ይሄ ቢዝነስ ክላስ ላውንጃችን ነው። ብዙ ፋሲሊቲዎች አሉ፣ ግን ከዛ በፊት ቆንጆ ቡና አለ። በኋላ ላይ ደግሞ ብዙ የተወራለትን ላውንጃችሁን በደንብ ታስጎበኝኛለሽ? በሚገባ። በረራ ሰዓት እስከሚደርስ በሚገባ ሰዓት ስላሉት። እሺ እሺ። ከዚህ በፊት ኮቪድ ሲገባ እንዴት ነው ጥንቃቄያችሁ ብለን መተን ነበር። አሁን ደግሞ እንደዚህ የሚያምር ላውንጅ ሰርታችሁ ጠበቃችሁ። ትክክል። ያን ጊዜ ዝግጅት ላይ ነበርን፣ አንዳንዱ ስራ ያለቀ አልነበረም። አሁን ግን እንደምታየው ብዙ ፋሲሊቲዎች አልቀው ለስራ ተጠናቀው ጥሩ ሰዓት ደርሰናል ማለት ነው። እንግዲህ እሱ ላይ ደረስሽ። እዚህ ከመግቢያው ጀምሮ እንግዲህ አሁን ገና እዚህ ጋር መግባቴ ነው። ሽታው ራሱ የቡናው የጣኑ እቤት ውስጥ እንዳለ ስሜት የሚፈጥር ነገር አለው። እንግዲህ ያው ከኢትዮጵያዊነት ጋር ሁልጊዜ ቡና አብሮ ይነሳል። ስለዚህ ቡናችንን በደንብ አድርገን እናስተዋውቃለን። በደንብ እንዳሰባችሁበት ያስታውቃል። እዚህ ጋር ብዙ የቡና መገኛ የሆኑ ከተሞቻችን እነ ሲዳማ፣ ይርጋ ጨፌ የተለያዩ ነገሮች አሉ ከጀበናው ጋር አብረው። አሁን ከስድስት ወር በላይ ጊዜ ቆይቷል አይደል? ይሄ ላውንጅ ከተጀመረ ምን ውጤት አገኛችሁባት? በዚች እንኳን መጀመሪያ መንገደኞቻችን በጣም በጣም ነው የሚወዱት፣ በጣም ነው አድናቆታቸውን የሚገልጹት። ምክንያቱም እንደዚህ አይነት ላውንጅ ብዙ ኤርፖርት ላይ የተለመደ አይደለም። ስፋቱም ያለው ፋሲሊቲም ብዙ ነገሮቹ ከተለመደው ውጭ ስለሆኑ መንገደኞቻችን እስካሁን ያዩት በጣም አድንቀውታል። እንግዲህ ሌሎች ሲመጡ ደግሞ የበለጠ ያደንቁታል ብለን ተስፋ እናደርጋለን። እንደዚህ አይነት ላውንች መከፈቱ ለኤርፖርቱ ምንድን ነው ይዞለት የሚመጣው ጥቅም? እንግዲህ ኤርፖርቱ በዋናነት እንደሚታወቀው ትልቁ እዚህ ተዋናይ የኢትዮጵያ አየር መንገድ ነው። ይሄ ደግሞ የኢትዮጵያ አየር መንገድ የቢዝነስ ክላስ ላውንጅ ነው። ይሄ ቢዝነስ ክላስ ላውንጅ ለመንገደኞቹ የሚሰጠው ምንድን ነው? የተለየ አያያዝ፣ የተለየ ክብካቤ ያደርጋል ማለት ነው። እና መንገደኞች ሲመጡ ለከፈሉበት ገንዘብ ዋጋ የሚያገኙበት ማለት የተሟላ ሰርቪስ የሚያገኙበት ላውንጅ ነው። ስለዚህ የቢዝነስ መንገደኞች እዚህ ሲመጡ ከቲኬቱ ፓኬጅ ጋር ነው አንድ ላይ ነው የሚታሰበው እዚህ የሚጠቀሙት ማንኛውም አገልግሎት? በትክክል። ኤርፖርት ላይ እንግዲህ ሲመጡ የቢዝነስ ክላስ መንገደኞች የዚህ የላውንጅ አገልግሎት ብቻ ሳይሆን የሚያገኙት መጀመሪያ ከመግቢያው ጀምሮ በተለየ መግቢያ ይገባሉ። የተለየ ማለፊያ መንገድ አላቸው። ኢሚግሬሽን ላይ፣ ሴኪሪቲ ላይ፣ ሁሉም ቦታ ላይ ቀድሞ ይመጣሉ። ቀድሞ ከመጡ በኋላ ደግሞ አሁንም እዚህ ተለይተው ይቀመጣሉ። ምንድነው ዋና ነገሩ? የከፈሉበትን ገንዘብ ዋጋ እያንዳንዷን ያጣጥሟታል ማለት ነው። እንደ እርስዎን ካገኘሁት ዘንዳ በኤርፖርቱ በአጠቃላይ ምን ምን አዳዲስ ለውጦች መጥተዋል? አሁን በተለይ ከኮቪዱ በኋላ የጥንቃቄውስ ነገር እየቀጠለ ነው ወይም ምን አዲስ ነገር አላችሁ የሚለው መጠየቅ አለብኝ። ታንኪዩ። ኤርፖርቱ እንግዲህ መጀመሪያ ድሮ ሲሰራ ከማስፋፊያው ስራ በፊት በአመት 6 ሚሊዮን መንገደኛ እንዲያስተናግድ ነበር የተሰራው። አሁን ወደ 22 23 ሚሊዮን በአመት እንዲያስተናግድ ሆኖ የተሰራው። ያ ማለት ምንድን ነው? ብዙ መንገደኞችን በቀላሉ ሊያስተናግድ በሚችልበት ቁመና ላይ ያለው ማለት ነው። ያ የሚጠቅመውን ምንድን ነው? አሁን በተለይ ከኮቪድ ጋር ተያይዞ ሶሻል ዲስታንሲንግ፣ ይሄ የማህበራዊ ርቀትን መጠበቅ በጣም የተለመደ ነው፣ አስፈላጊ ነው። ለዛ በማያሰጋ ሁኔታ ራሳችንን አዘጋጅተናል ማለት ነው። ከእሱ ጋር ተያይዞ ደግሞ የሚመጡት ከፋሲሊቲዎች ጋር
ለምሳሌ ቼኪንግ ካውንተር ድሮ መንገደኞች መጥተው ቃም ያስመዝኑበት ወደ 60 አድጓል። በራሳቸው ደግሞ እዛ ቦታ ሳይመጡ ራሳቸውን ቼኪንግ ማድረግ ቢፈልጉ በሞባይል አለ በኦንላይን አለ። ከዛ እንኳን አልፈው ቢመጡ ቼኪንግ ካውንተር ጋር ሳይሄዱ ራሳቸውን ቼክ የሚያደርጉበት ወይም ራሳቸውን ለአውሮፕላን ጉዞ የሚያዘጋጁበት ኪዮስክ ምን ነው 30 የሚሆኑ የኪዮስክ እንትኖች አሉ፣ ካውንተሮች አሉ። እነሱ ምን ማለት ነው? መንገደኛው ራሱን በራሱ እንዲያስተናግድ ይፈቀድለታል ማለት ነው። ያ ማለት እንግዲህ ምንድነው? ንክኪ ቀንሳል፣ ሰልፍ ያ እንትን ያስቀራል። ምክንያቱም ሁሉን ፕሮሰስ በራሱ እየጨረሰ ይሄዳል ማለት ነው። ከዛ በተረፈ ደግሞ በአፍሪካ እንዲሁም በምስራቅ መካከለኛው ምስራቅ አካባቢ ያለ ቦታ ላይ እስካሁን ያልተለመደ የራስን ሻንጣ ቀጥታ ሄዶ የሚያስቀምጡበት ወይም ሰልፍ ባክድሮፕ ምን ይላል ኢትዮጵያ ውስጥ ለመጀመሪያ ጊዜ ያለ ይሄ ሁሉ ፋሲሊቲ ስላለ ኤርፖርቱ ከበፊቱ በጣም በጣም የተሻሻለ ቁመና ላይ አለ። በተጨማሪ ደግሞ መንገደኞቹ ሻንጣቸው ከሄደ በኋላ እንዴት አድርጎ አውሮፕላን እንደሚጫን በትክክል አያዩትም። ግን ከበስተጀርባ ግን እሱን ፕሮሰስ የሚያደርግ በጣም ትልቅ የሆነ ዘመናዊ የሆነ የባጌጅ ሃንድሊንግ ሲስተም የሚባል ኤርፖርታችን ውስጥ አለ። ሻንጣዎቹን ለይቶ ወደሚሄድበት አቅጣጫ ወደሚሄድበት ዴስቲኔሽን ወይም መዳረሻ በትክክል እዛ ቦታ ላይ እንዲጫን አድርጎ የሚያስቀምጥበት ሲስተም አለ። ይሄ በጣም በጣም ስቴት ኦፍ ዘ አርት የሚባል በጣም ዘመናዊ የሆነ መሳሪያ አለው ማለት ነው። ከዛ በተጨማሪ ደግሞ አውሮፕላን ማቆሚያዎች ተጨምረዋል። የአውሮፕላኑ ለመሳፈር የሚጠቀሙበት ለምሳሌ የብሪጅ ምንለው አለ ወይም ደግሞ ቀጥታ ከተርሚናል ወደ አውሮፕላኑ የሚገባበት ማለት ነው። እሱን በሁለት ጥፍ አድርጓል። እነዚህ ፋሲሊቲዎች በሙሉ እንግዲህ ኤርፖርታችንን ተወዳዳሪ እንዲያደርጉት ግንባር ቀደም ሆኖ እንዲሰለፍ የሚያደርጉት አካላት ናቸው ማለት ነው። ስለዚህ በቀጣይስ ምን አስባችኋል? ምን የተሻለ ነገር ደግሞ እንጠብቅ? እንግዲህ አሁን ካልኩሽ በተጨማሪ ኤርፖርቱ እየተስፋፋ ከጊዜው ጋራ ዘመናዊ ነገሮችን እየጨመረ ለምሳሌ የባዮሴፍቲ አሁን በጣም በጣም አስፈላጊና ወቅታዊ ይሆናል። ኤርፖርታችን ላይ ያሉት ፋሲሊቲዎች በየጊዜው ይጸዳሉ፣ በየጊዜው ለዛ ዝግጁ ይሆናሉ። አልፎ ተርፎ አሁን በስካሌተር ላይ በእናንድ ቦታ እየሞከርናቸው ያሉት ዘመናዊ ሆኑ አልትራቫዮሌት ላይት ዲስኢንፌክሽን እየገጠመን ነው። እነሱ እናስፋፋለን። መንገደኞቻችን እዚህ ሲመጡ በእርግጠኛነት ችግር ሳይገጥማቸው ከአንድ ቦታ ተነስተው አንድ ቦታ የሚሄዱበት እንዲሆን እናመቻቻለን። ለአዲስ አበባ ለሚወጡ ብቻ ሳይሆን በነገራችን ላይ ከአፍሪካም ወደ ተለያዩ የዓለም አካባቢዎች ዋና መተላለፊያ ኤርፖርት ሆኗል። ስለዚህ ለነሱም በሚመች መልኩ በርከት ያለ የመፈተሻ ቦታ፣ በርከት ያለ ኢሚግሬሽን ቦታ፣ በርከት ያለ ሌሎች መንገደኞች የሚገለገሉበት ካፍቴሪያ ሰርቪስ፣ የዲዩቲ ፍሪ ሰርቪስ፣ የሸቀጣሸቀጦች ወይም ሱቪኒር የሚገዙበትን ቦታ አመቻችተን እንጠብቃቸዋለን ማለት ነው። በጣም ደስ ይላል። እጅግ በጣም አመሰግናለሁ በድጋሚ ስላገኘሁት። በጣም አመሰግናለሁ። ታንክ ዩ። ባረጋ ባላለው የኢትዮጵያ አየር መንገድ የግራውንድ ሰርቪስስ ማኔጂንግ ዳይሬክተር ነኝ። ይሄ ቀዝቃዛ ምግብ ለመንገደኞቻችን የምናቀርብበት ቦታ ነው። ይሄኛው ደግሞ የጸሎት ቦታ ነው። ውስጡ መንገደኞች የሚፈልጉትን ንጽህናቸውን ጠብቀው ጸሎት እንዲያረጉ የተመቻቸ ነው። የራሱ የንጽህና ቦታ አለው። የተዘጋጀ ቦታ ነው። በትክክል ይሄኛው የልጆች መጫወቻ ቦታ ነው። ወላጆች ለብቻቸው መዝናናት ሲፈልጉ ልጆቻቸውን እዚህ እንዲጫወቱ ትተው እነሱ ለመዝናናት እንዲመቻቸው የምናደርግበት ቦታ ነው። ክፍል ማጨስ ለሚፈልጉ መንገደኞች የተከለለ ቦታ ነው። ማጨስ የሚፈልጉ መንገደኞች እዚህ ውስጥ ገብተው ማጨስ የማያጨሱ መንገደኞችን ሳያውቁ የሚያጨሱበት ቦታ ነው። ጭሱ
ምንም ወደዚህ አይመጣም እንዳለ ወደ ላይ ይወጣል። ይሄኛው ደግሞ ትንሽ ረዘም ያለ የኮኔክሽን ሰዓት ወይም እስከሚሳፈሩበት ሰዓት ድረስ በቂ ሰዓት ያላቸው መንገደኞች የማሳጅ አገልግሎት የሚያገኙበት ቦታ ነው። የእግር ማሳጅ፣ የሙሉ ሰውነት ማሳጅ አገልግሎት እንሰጣለን። በደንብ ከሚያምር ሁኔታ የተዘጋጀ የማሳጅ አገልግሎት መስጫ ቦታ። ግን አሁን አንዳንድ ቦታዎች እንደዚህ ማሳጅ ክፍሎች ስንገባ ጨለሜ ማለት የላይት ሲስተሙ እንዲሁም ደግሞ ዲኮር የተደረገበት መንገድ የተለያዩ ዲኮሬሽኖች ይበዛሉ። ይሄ ትንሽ ለየት ያለ ነው ከሌላ ቦታ። ቀለል ያለ ሲምፕል የሆነ መንገደኞችን አዝናንቶ ለሚቀጥለው ጉዟቸው የሚያዘጋጅ አይነት የማሳጅ ክፍል እንዲሆን ነው የፈለግነው። በዛ መሰረት ነው የተሰራው። መሰብሰቢያ ክፍል ነው። ለምሳሌ የሁለት ካምፓኒ የማኔጅመንት አባላት አንደኛው ከአንድ ሀገር አንደኛው ከአንድ ሀገር እዚህ ተገናኝተው የሚፈልጉትን ነገር ተነጋግረው የሚለያዩበት ቦታ ነው። መጀመሪያ ቡክ ማድረግ ያስፈልጋል። የሚፈልጉትን ነገር እናዘጋጅላችኋለን። ደግሞ ግርግዳው ወንበሮቹ የአፍሪካን ባህል የሚያሳዩ ጨርቆች መርጠን ነው እንዲሰሩ ያደረግነው። ይሄ ደግሞ መዝናናት የሚፈልጉ መንገደኞች እዚህ ጋር ሆነው መጠጥ የሚቀማመሱበት ቦታ ነው። የባራ አገልግሎት የሚሰጥበት ቦታ ነው። ብዙ የመጸዳጃ ቦታዎች አሉ እንዳየሁትና የሻወርም አገልግሎት አለ እዚህ ውስጥ? አዎ የሻወርም አገልግሎት አለ። ጥሩ ጥያቄ ነው የጠየቅሽኝ። ብዙ መጸዳጃ ያደረግንበት ምክንያት ይሄ ላውንጅ ቅድም እንደነገርኩሽ በአንድ ጊዜ ከ1000 በላይ እንግዶችን ያስተናግዳል። ስለዚህ ከነዚህ 1000 መንገደኞች ውስጥ እንደው 10% በአንዴ ሽንት ቤት መግባት ቢፈልግ ያለምንም ሰልፍ ያለምንም ችግር ሽንት ቤት ማግኘት ስላለበት በየቦታው በርከት ያለ ሽንት ቤት እንዲኖር ያደረግነው ለዛ ነው። ይሄኛው ደግሞ ቀለል ያለ ምግብ የሚፈልጉ መንገደኞች ሳላድ የመሳሰሉትን የምናቀርብበት ቦታ ነው። ስለዚህ በማንኛውም ሰዓትና በማንኛውም ጊዜ ይሄ ነገር ሬዲ ነው ማለት ነው። ለ24 ሰዓት ምግብ መጠጥ እንደ ልብ ያለበት ላውንጅ ነው። ያለ ምንም ገደብ ነው የሚሰጠው። አቀራረቡ ራሱ ያስቆመጃል። ጥሩ ነው በጣም። ሰላም ውብ ሰላም ካደረጋችሁ አለን አለን ሁሉም የተሟላ ነው። እሺ ባንድ ነው መጣችሁ። እሺ ቴንክ ዩ። ሰው ኢትዮጵያ አየር መንገድ በዚህ ሰዓት ላይ የጀመረው ኦርጋኒክ የሆኑ ምግቦችን ወይም ደግሞ ሀገር በቀል የሆኑ ምግቦችን ፍላይት ላይ እና እዚህ ላውንች ላይ ያቀረበ ለመንገደኞቹ ይገኛል። ይሄ ክትፎ ስንግ ይባላል። በክትፎ የተፈጨ ስጋ ከቅመሞች ጋር ተለውሶ የቀረበ ነው። ጎመን ነው ከላዩ ላይ ያለ። ይሄ ደግሞ ከበብ ይባላል። ክትፎ ከበብ። ባህላዊ ምግቦቻችንን በዘመናዊ በአውሮፓያን ስታንዳርድ እንዴት ማቅረብ እንችላለን በቀላሉ ሰው ሳይሰለች የሚለውን ነገር በዛ መልኩ ያሳየን ነው። እውነት ለመናገር ክትፎ መሆኑን እኔ ራሱ አላወቅኩም ነበር። በጣም የሚጣፍጥ ነው። የሆነ የውጪ ምግብ ነበር የመሰለኝ። እናመሰግናለን። ቀምሶት ደግሞ እና እሺ ነ
እነዚህ ምግቦቻችን በአጠቃላይ በኢትዮጵያ አየር መንገድ ሰራተኞች ሼፎች የተሰሩ ምግቦች ናቸው። በአጠቃላይ በጣም ጣፋጭና ከመንገደኞቻችንም ጥሩ አስተያየት ያገኘንባቸው ምግቦች ናቸው። ይሄ ዶሮ ደግሞ ዶሮ ወጣችን ነው። ሌላ ደግሞ እዚህ ጋር የኢትዮጵያ አየር መንገድ አዲስ የሆነ ምግብ ይዞልን መጥቷል። ይሄ ደግሞ ብናቀውኛ ብዙ ጊዜ ንፍሮ የሚል ነው። ሽምብራና ከስንዴ የተዘጋጀ ነው። ሪዜቶ ይባላል። የጣሊያንኛ ስም ነው። ቤሻሜል ሶስ ከንፍሮ ጋር ሚክስ ተደርጎ እና ሲዝን ተደርጎ የቀረበ ምግባችን ነው። በጣም ጣፋጭ ምግብ ነው። መልካም ምሳ። እሺ አመሰግናለሁ። ለርሶ መልካም ምሳ። ታንክ ዩ። በጣም ይጣፍጣል። አቶ ታደለ ሳላስ ጨምር ማልቀረም እንጂ ንፍሮዋን በደንብ ይጨምራል። ይሄ እንደሌላ ላውንጅ ገደብ የለውም። 24 ሰዓት ምግብ እንደልብ ነው። መጠጥ እንደልብ ነው። እንደምታዩ የላውንጅ ምግብ ሳይሆን የባለ ጸጋ ሰርግ ነው የሚመስለው። እውነት ነው። እዚህ ብቻ የሚሰሩ ሼፎች አሉ 24 ሰዓት። ምናልባት እዚህ ውስጥ ለኔ የሚስማማ የለም የምፈልገው የለም ካሉ ለሼፎቹ የሚፈልጉትን ተናግረው እንደሚፈልጉት ተዘጋጅቶላቸው በጥያቄያቸው መሰረት መመገብ ይችላሉ። ሌላ ላውንጃችንን ለየት የሚያደርገው የአዲስ አበባ ከተማን አብዛኛውን ክፍል በሚባል ሁኔታ እያየ መንገደኛው መዝናናት ይችላል። ከዚህ ያው ራቅ ብሎ እንጦጦ ይታያል። በደንብ ከተማውን ማየት ይችላልሽ። በቀንም ደስ ይላል፣ በማታም ደስ የሚል ቪው ነው ያለው። አዎ፣ በተለይ ደግሞ እዚህ ኢትዮጵያ ውስጥ ብዙ ለማይቆዩና ትራንዚት ለሚያደርጉ መንገደኞች አገሪቷ በከፊል ምን ልትመስል እንደምትችል ከዚህ ጋር ማየት ይችላል ማለት ነው። አዲስ አበባ ማለት ይችላል። እዚህ ጋር ቁጭ ብሎ ተዝናንቶ ቆይቶ የሄደ መንገደኛ ነው። ኬኮቹም እዚህ ነው የሚጋገሩት። ምንም ከውጭ የሚዘጋጁ ነገር የለም። 100% በእኛው ሼፎች በእኛው የካተሪንግ ፋሲሊቲ ነው የሚሰራው ሁሉም ነገር። ደሞ ሰፋ ያለ ነው። በጣም ትንሽ ዲዛይኑ ይለያል አይደል? ስፋት አለው፣ ዲዛይኑም የተለየ ነው። አዎ፣ ይሄ ደሞ ለጎልድ እና ለፕላቲኒየም እና ጎልድ መንገደኞች እናስተናግድበት ላውንጅ ነው ይሄኛው። በተመሳሳይ ሁሉንም አገልግሎት እንደዛኛው የያዘ ነው ይሄኛው? የያዘ ነው። ያኛው ተጨማሪ አንድ ሁለት ነገሮች አሉት። ከዛ በስተቀር ሁሉም የተመሳሳይ አገልግሎት የሚሰጥበት ነው። እንደሚታወቀው የኢትዮጵያ አየር መንገድ የስታር አሊያንስ አባል ነው። በስታር አሊያንስ ውስጥ ደግሞ ከ20 ምናምን በላይ አሉ። ከአየር መንገዱ የሚሆን ከሲኢኦ ምን አይነት ፊድባኮች ተቀበላችሁ? እንደዚህ የመሰለ ላውንጅ ሲያዩ ምን ምን አይነት አስተያየቶች አሉ? በጣም የሚገርም ግብረ መልስ ነው እያገኘን ያለ ነው። ስታር አሊያንስ ሲኢኦ አሁን ለጠቀስሻቸው የዚህ ላውንጅ ቪዲዮ የትንሽ ደቂቃዎች ልከንላቸው ነበር። እዩትና እንደዚህ አይነት ላውንጅ ሰርተናል፣ ኮሜንት አርጉልን፣ ኤክስፐርት ላኩና የጎደለውን ነገር እናስተካክለው ነገር ካለ ንገሩን አላቸው። በጣም ነው የተገረሙት። በጣም በጣም የሚገርም ላውንጅ ነው የሰራችሁት። በጣም የሚገርም ነው። አሜሪካና አውሮፓ እንኳን ሊታይ የማይችል ላውንጅ ነው የሰራችሁት። ይሄንን ሰው አይደለም ልከው ራሴ መጥቼ ነው ማየው ብለው አሬንጅ ያደረግን ነው። እሳቸው መጥተው ሊያዩት ይህን ያህል ነው የተደነቀ ያለ። በጣም ደስ ይላል። በጣም ቆንጆ ነው። በሀገራችን ስ ባሉ ባለስልጣናት እንዲሁም ደግሞ ከተለያዩ ሀገር አምባሳደሮችም እዚህ ብዙ ጊዜ እንደሚያሳልፉ ሰምቻለሁ። በጣም ትልልቅ ባለስልጣናት፣ የሀገራችን መሪዎች መጥተው ጎብኝተውት በጣም ተደስተው በተደጋጋሚ ጎብኝተውት
በጣም መደነቃቸውን ነግረውናል። ስራው መለስ ይያለ ነው መንገደኞች እየመጡ ነው አሁን አንዳንድ ቀን ላውንጁ ትንሽ ሞላ ይያለ ነው በዚህ በኮቪድ ምክንያት ደግሞ እንደ ልብ ያስተላጋን ማስቀመጥ ስለማንችል ሊያንሰን ስለሚችል እንደገና ደግሞ ሰፋ ያለና ከዚህ የተሻለ ላውንጅ ለመስራት በዝግጅት ላይ ነው። በጣም አሪፍ ነው። በጣም ቆንጆ ነበር። በወሬ ከሰማሁት ከተጠበቅኩት በላይ ነው ያገኘሁት። እኔም እንግዲህ ጥሩ ጊዜ ነበር ያሳለፍኩት። እንደው ብትችሉ ግን ፍላይት ሰዓቴን ትንሽ ብታራዝሙልኝና ትንሽ ብቆይ ደስ ይለኛል። ምንም ችግር የለውም። ላውንጃችን በቀን 24 ሰዓት አመቱን ሙሉ ነው የሚሰራው። በፈለግሽው ቀን ነው ይሻላል። እንደው ግን ለዘገየበት ወይም ደግሞ ማደር ግዴታ ለሆነበት የሚያሳድር ቦታ ለዚህ ኖ ማሳደሪያ የለም። እንደሱ ካለ ወደ ስካይላይት ሆቴል ነው መልከው። ትንሽ ሰዓት አለችኝ። በዛ ሰዓት ደግሞ ያላየኋቸውን ነገሮች ትንሽ ሪላክስ ላድርግ። እርሶንም እንግዲህ ረጅም ሰዓት ከኔጋ ቆይቻለሁ። እጅግ በጣም አመሰግናለሁ። አብረሽን ስለሆንሽ በጣም ደስ ብሎናል። መልካም መንገድ። እኔ አሁን የማታ በረራ የምጀምርበት ሰዓት ስለሆነ እሱን ትንሽ ማየት ስላለብኝ ወደዛ ትቼ እሄዳለሁ። የቀሩት የሥራ ባልደረቦቼ በደንብ ይንከባከቡሻል። በጣም በጣም እናመሰግናለን። መልካም መንገድ። እሺ፣ በጣም አመሰግናለሁ። እሺ። እሺ ሰላም ቃል እንዴት ነበር ቆይታ? በጣም አሪፍ ነበር። በጣም በደንብ በጣም ሪላክስ አራኩኝ። ምግባችሁ በጣም ይገርም። ቦታዎቹ ብዙ ነገሮችን ደፋስ የሚሉ ነገሮች አይቻለሁ። በደንብ ኢንጆይ አድርጌያለሁ። ኢንጆይ አድርገሻል? አንደኛ አሁን ደግሞ ሰዓት ስለደረሰ ትንሽ ልሸኝሽ። እኔ እንደውም ልቀር ነበር። እንክብካቤያችሁ ያስብላል አይደል? ቦታ ሁሉ ነገር በጣም አመሰግናለሁ። እሺ፣ እኔ በጣም አመሰግናለሁ። ያው ሰዓት ሽባይደርስ ብዙ ንቆየ ነበር ግን እኔም ግዴታ የስራ ነገር ስለሆነብኝ መሄድ አለብኝ። አዎ እውነት ነው። ሌላ ጊዜ ግን በእርግጠኝነት እመለሳለሁ። በሌላ ጊዜ እንጠብቅሻለን። ከዚህ በተሻለ ደግሞ ሞር እንገናኛለን። እንደወደድሽ በጣም ተስፋ አደርጋለሁ። በጣም እናመሰግናለን። ምንም ጥርጥር የለም። መልካም መንገድ እንዲሆንልሽ እንመኛለን። ሃቭ ናይስ ፍላይት። በጣም አመሰግናለሁ። ቢሆን እንገናኛለን። መልካም መንገድ። ካፕራት በሆነው የኢትዮጵያ አየር መንገድ የቢዝነስና ፕላቲኒየም ላውንጅ የነበረኝ አስደሳች ቆይታ ይህንን ይመስል ነበር። አሁን ወደ መዳረሻዬ ጉዞ ይላደርግ ነው። ቻው።